በራሴ ምርጫ የህይወት ዘመኔ ስራ ብዬ ያስኩት በአማርኛ ቋንቋ ሲጻፉ የኖሩ ተረቶችን በእውነተኛ ታሪክ የመተካት ስራ መስራት የሚል ነው። በመሆኑም አሁንም በአማርኛ እናገራለሁ። እናገራለሁ ብዬ እንኳን አላሰብኩም። ድንገት ስጠራ ነው አሁን ወደ መናገር የገባሁት። OLF አባኦ ብዙ መሰናክሎችን አልፎ እዚህ አራተኛው ጉባኤ ላይ ለመድረስ በመብቃቱ በጣም እንኳን ደስ ያለን ማለት ፈልጋለሁ። እንቅፋቶች መልከ ብዙ ነበሩ። የውጭ እንቅፋት፣ የኦሮሞ ህዝብ ጠላቶች እንቅፋት አለ፣ የውስጥ እንቅፋት አለ። በሩቅም ሆነ በቅርብ ስከታተል እንደቆየሁት ፈተናዎቹ ከባድ ነበሩ። የኦሮሞ ህዝብ ታሪክ እንደ አንድ መጽሐፍ ብንመስለው ምናልባት 45 ምዕራፎች ያሉት መጽሐፍ ነው ብለን ብናስበው እስከ ነጻነት ማለቴ ነው አንድ ምዕራፍ ብቻ የቀረው ይመስለኛል መጽሐፉ ተጠናቆ ያለው። እንደዚህ ደፈር የምናገረው ጸሐፊ እንደፈለገው የመተን በመብት ስላለው ነው። አንድ ነገር ላክልበት እዚህ ላይ እኔ በተወለድኩበት አገር ይሄ የአባው ባንዲራ ወይም አሁን የኦሮሞያ ወይም የኦሮሞስ ባንዲራ ወደ መሆን የተለወጠው ባንዲራ እንዲሁ ለበለብ አይፈቀድም፣ ክልክል ነው፣ ወንጀል ነው። እናትና አባቴ በተወለዱበት ሀገር ሲውለበለብ በማየቴ ግን መንፈሴ ተነክቷል። በእውነቱ ወያኔ ባንዲራ ጨርቅ ነው ይል ነበረ። ብዙ ጊዜ በጣም ግርም የሚለኝ ይህ ባንዲራ ጨርቅ ሆኖ አይታየውም፣ በጣም ይፈራዋል። ምን ነው እዚህ ባንዲራ ላይ ሲደርስ ጨርቅነቱ አይታየውም እያልኩ ብዙ ጊዜ አስባለሁ። በቅርቡ የሰማሁት መረጃ በጣም አስገርሞኛል። የኦሮሞ ህዝብ ጠላቶች OLF ወይም አባኦ እና ይሄ ባንዲራ ያማቸዋል ለማጥፋት ያልፈነቀሉት ድንጋይ የለም፣ ያልሸረሸሩት አሸዋ የለም። አለ ግን በተለያየ ቀለም ይሄን የሚመስሉ ባንዲራዎች ተሰርተዋል። እየከሰሙ ይሄዳሉ። ይሄ ባንዲራ እየደመቀ ይሄዳል። የተለያዩ የኦሮሞ የፖለቲካ ድርጅቶች በአሜሪካ ጉዞ ባደረኩበት ጊዜ ይቀበሉኝ ነበር። በቅርቡ ሁሉም ይሄን ባንዲራ ይዘውታል። የኦሮሞ ህዝብ ባንዲራ ለመሆን በቅቷል። እና በቅርቡ ይህንን ጉዳይ ለሌሎች ፖለቲካ ድርጅት አባላት አንስቼ ጠየኳቸው የባንዲራን ጉዳይ። አይ አሁን ይህ ባንዲራ ኦኤልኤፍ አይደለም፣ ሰው እየተቀበለው ነው፣ ብቸኛ የኦሮሞ ህዝብ ባንዲራ እየሆነ ነው ወደ የሚለውን መልስ ነው ከሁሉም ያገኘሁት። እና ስለዚህ ባንዲራ ሳስብ በቅርቡ ያገኘሁት አንድ መረጃ ልነግራችሁ ፈለኩ ማለት ነው። ለንደን ላይ በተካሄደው የአትሌቲክስ ውድድር የኦሮሞ አትሌቶች ሻንጣዎች ጠፉ፣ ከሆቴሎቻቸው ተሰረቁ። ጉዳዩ ምንድነው ብንተን ፈይሳ ሊሳ እንደዚህ ብሎ ወጥቶ አስደንግጧቸው ነበር። ምናልባት የኦሮሞ አትሌቶች ይህን ባንዲራ ይዘው ይወጡ ይሆናል የሚል ከፍተኛ ስጋት ነበራቸው። በአጋጣሚ ሆኖ ግን ሻንጣዎቻቸው ውስጥ ይሄ ባንዲራ አልተገኘም። ሻንጣዎቻቸው ውስጥ ባይኖርም ግን ከልባቸው ጋር እንዴት ሊፍቁት ይችላሉ? እርግጠኛ ነኝ የጥሩነሽ ዲባባ ልብ ውስጥ ይሄ ባንዲራ
በመጨረሻ እኔ ጸሐፊ ነኝ በመናቤ ማየውን ነው የምናገረው ብዙ ጊዜ ይህ ጉባኤ ታሪክ ሲሆን ይታየኛል ከብዙ አመታት በኋላ የኦሮሚያ ቱሪስቶች አራተኛው ጉባኤ ተካሄደበትን ቦታ እንይ ብለው ወደ ኤርትራ ሲመጡ ይታየኛል ገለቶማ